Shh. Don't kid you. ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦቻችን እንዴት ከረማችሁ? በዶንኪ ቲዩብ እና በኮሜዲያን ሸቱ የፌስቡክ ገጽ ለምትከታተሉን በሙሉ እንኳን ወደ ዝግጅታችን በሰላም መጣችሁ። የዛሬ እንግዳችን ኮሜዲያን ነው። በአንድ ወቅት በመስተንግዶ ሆቴል ውስጥ ሰርቷል። የታክሲ ረዳት ሆኖ ብዙዎችን አሳፍሯል። እንዲሁም ጅልጥ የሚል የአማርኛ ፊልም ላይ ገሬ በሚል ገጸ ባህሪ ገሬ ግርግር የነብር ጥፍር በሚል የካራክተር ቅጽል ላይ ይታወቃል። በዳና ኮኔክሽን የሬዲዮ ፕሮግራም ከድርሹ ዳና ጋር ከአንድ ዓመት በላይ አድማጮችን አዝናንቷል። የማልዳ ኮከቦች በተሰኘው በ2008 ዓ.ም የተካሄደው ውድድር ላይ በደረጃ አምስተኛ ወጥቶ አጠናቋል። በቅርቡ በባላገሩ ቴሌቪዥን ከአንድ ሰዓት በላይ እያሳቀን እያፍነከነከን በዓላችንን ድምቅ ያደረገልን የገጠመኝ በሚል የኮሜዲ ስራው ያዝናናን ኮሜዲያን ያሲንን ተቀበሉልኝ። ኮሜዲያን ያሲን እንኳን ደህና መጣ። እንኳን ደህና ቆየኸኝ። እንዴት ነው ወዳጄ? ሰላም ነው? ሰላም ነው አለን ይመስገን። እንኳን ወደ ዶንኪ ቲዩብ ላይ ረበለ አለሚን ይለዋል። አሜን አሜን። ያሲን ወይዬ፣ እኔ መድረክ ላይ ሰምቻለሁ፣ ከዚህም በፊት በቃለ መጠይቅ አዳምጫለሁ። ግን ለማያውቁ ተመልካቾች የት እንደተወለድክ እንንገራቸው። ደብረ ዘይት ላይ ቢሾፍቱ ላይ ነው ተወልጄ ያደግኩት። ደብረ ዘይት ኮሜዲያን ከዚህ በፊት የላትም ብዬ ነው የማስበው። አላት የመውጣትና ያለመውጣት እንጂ ጎበዝ ጎበዝ ኮሜዲያኖች አሉ ደብረ ዘይት ላይ። ለምንድን የማይወጡ? የማይወጡበት ምክንያት ምንድን ነው? ትግል ይፈልጋል። ለተሰጠህ ነገር ዋጋ መክፈል አለብህ፣ መታገል አለብህ። ታግሏል። በእርግጥ ምናልባት ከዚህ በኋላም ሊወጡ ይችላሉ ብዬ አስባለሁ። በሚገባ እንጂ ኦፊሻሊ በሀገር ደረጃ የምናውቀው ኮሜዲያን እንግዲህ ከደብረ ዘይት የመጀመሪያው አንተ ነው። በሚዲያም በነምልህ ማለት አሉ እኮ በየከተማው በየሀገሩ በክበባት ደረጃ ብዙ የሚሞክሩ ልጆች ይኖራሉ። ሰብረ ወጥተ ግን እንግዲህ በቴሌቪዥን ጣቢያ በዓለም አቀፍ ስርጭት አንድ ሰዓት ከምናምን አስቀህን ችሎታን አስመስክራል። ከዛ በፊት ደግሞ በውድድሮች በሬዲዮ ፕሮግራም በተለያየ መድረክ ስትሰራ መታሃል። ልጅነት ላይ እንደው በጣም ረባሽ ነበርክ? ታስቅ ነበር? ቁም ነገረኛ ነበርክ? ጎበዝ ተማሪ ነበርክ? ምን አይነት ልጅ ነበርክ? ልጅነቴን ቢሆን ቅልብጭ አድርጌ ልሳልልሽ። ቀጭን ሰባት ቁጥር ማሊያ፣ ይሄ ሰባት ቁጥር የፈረንሳዮችን ዚዳን ነው ሰባት ቁጥር፣ እሱን ብቻ ነው እዚህ ጋር ይደርሳል ለብሼ ኮሌታ በላለሁ። ሸንኮራ አገዳ እዚህ ላይ እንደዚህ ምናምን ነገር፣ ፊቴ ነጭ፣ አናቴ ደግሞ ሰፋ የሚል ነበር። አናቴ በጣም ትልቅ ነበር እና ሲሄድ ራሱ ልጅ ደግ አንዳንዴ እንደዚህ ብዬ ሄዳለሁ። ታምነኛለህ? ከቡርኪና ፋሶ የተወረወረ ድንጋይ ኢትዮጵያ መጥቶ እኔን ይፈነክተኝ ነበር። የምሬን አንድ ሰባት ጊዜ ተፈንክቻለሁ። ማሏሽ አንተ መሳት ከባድ ኦሮ አባላ። እኔ አንዳንዴ የሚወረወር ድንጋይ ሲያመጠኝ ራሱ ወሬ ነው ና እንጂ። እና ልጅነቴ በጣም ተንኮለኛ ነበርኩኝ። ግን ሰዎችን ኢሚቴት ማድረግ ሰዎች እንዴት ነው የሚያወሩት እንዴት ነው የሚሄዱት አካባቢ ድረስ እየመጡ ይወስዱኝ ነበር። እና ማህበረሰቡ የሚሰራል ኮሜዲያን ትሆናለህ። በቃ ሰው ሲስቅልህ ሲዝናና ስታይ ምናምን ያ ሰላም ደስ ይላል ደስ ይላል። እና የት ነው የሚወስዱ? ከቤት እንዲህ ጎረምሶች ምናምን ነገር ይሰባሰባሉ። እንግዲህ አንድ ዳቦ ከተገዛልህ ባለ 50ው በቃ 50 ቀልድ ይሄን ቀልድ አፈሰዋለሁ። ይሄን አካሄድ ድምፅ ታስመስላለህ ጎረቤቶች እና መተችት ትችት። ከዛ እዛ መሀል አንዱን በትችት ስወጋው ይለወጣል ይለኝና ብቻዬን ያገኘኝ ቀን። ልጅነቴ ትንሽ ከበድ ይል ነበረ። ተንኮለኛ ነበርኩኝ። ዱላ ይበዛብኝ ነበረ። የት ነው የተማርከው? ፉነተ ሰላም ይባላል። አራተኛ ክፍል ሁለት ወድቄ ያለው ምን ነው ተማሪ እኮ የሚገርምህ 56 ከ60 ካመጣ አራቷን ለምን ተሳሳትኩኝ ብሎ ደብቆ ይሄዳል። እኔ 6 ከ60 አምጥቼ አንዴ ትምህርት ቤት ምን ሆነ መሰለ፣ እንደ አጋጣሚ ሆኖ ታላቅ ወንድሜ የተማረበት ትምህርት ቤት ውስጥ ነው እኔም የተማርኩት። እና ታላቅ ወንድሜ ትንሽ በነገሮች ባለመስተካከል የሆነ ሰዓት ላይ በቃ ከመስመር ወጥቶ ነበረ። እና ያኔ ልጅ እያለ አንድ መምህር ነበረ፣ ወላጅ አምጣ ሲል ፋዘርን ይዞ ይሄዳል ማለት ነው። ይሄ ልጆት የሚገርመው አይጠቅሞትም፣ አይፉ ይሄ ልጆት አይጠቅሞትም፣ ካሁኑ ሊስትሮ ይስራ። ፋዘር እንግዲህ ደንግጦ እኮ ነው እንግዲህ ስንት ነገር ኢንቨስት ያደረገበት ስንት ተስፋ
መምህሩ እንዳለው ነገሮች አልተሳኩለትም ብራዘር በቃ የማይሆኑ የማይሆኑ መንገዶች ውስጥ ገባ ማለት ነው። ከዛ እኔ እዛ ትምህርት ቤት ውስጥ እየተማርኩኝ አያውቀኝ የማን ልጅ እንደሆንኩኝ ረብሻለሁ። ወላጅ አምጣ እስኪ አለኝ። ማንን ይዤ እኮ አባቴን ፋዘር ፋዘሪያችን ጠባሳ ይዞላል ታውቃለህ፣ ይዞ እሱ ፈልፈላ ብሎበት ነው ምናምን። ልክ ፊት ለፊት እንደተገናኘ የእርሷ ልጅ ነው አለ መምህሩ ማለት ነው። ፋዘሪያችን አስታውሶታል መምህሩ። ይሄ አለ ፋዘር አይልፉ ምን አይልፉ፣ ይሄ ሰው አይሆንም። እሺ አለ ፋዘር፣ ባይሆን ሙያ ቀይርለት፣ ባይሆን ሙያ ቀይርለት፣ ባይሆን ሙያ ቀይርለት፣ አይሆንም ሊስትሮ እንዳታረግብ፣ ባይሆን ያኛው ሊስትሮ ብለው ይኸው ከመስመር ወጥቶብኛል ብላ እና ልጅነቴ ትንሽ እንትን ነበረ። ማታም ይረሱኛል፣ ለቤት ይረሱኛል። ማታ ሶስት ሰዓት ላይ ህንድ ፊልም እያየው አገዳ እየበላው አራት ሰዓት ላይ በቤተሰቡ ተኝቶ ምናምን በአገዳ ሞቅ ብሎ የሚገባ ሰው ነበር። ልጅ ነበር ትንሽ የሚል አይነት ሰው ነበርኩና አልሐምዱሊላ። ብቻ ግን እንደ ልጅነት እንትኔ አይደለም። እያደግን ስንመጣ ትንሽ ቀልብ ገዝቻለሁ። እንዲህ ገዝታል። እንኳን ቀልብ የኢትዮጵያን ህዝብ ቀልብ ገዝታል። አሁንማ አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ። ስለዚህ በልጅነት ምንም በቃ ብዙም ትምህርት ለምሳሌ የምትረብሽ ምናምን አይነት ልጅ ነበር? አዎ። ከዛ በኋላ ሃይስኩል ስትገባ ወይም ደግሞ ትምህርቱ እየገፋ ሲሄድ ባህሪ እየተቀየረ መጣ ማለት ነው? ያው እድሜህም ከፍ እያለ ስትመጣ ኩል ሙድ ትሆናለህ። ኩል ሙድ ነው የምታራምደው። ትንሽ ከፍ ስትል ቺክ ምናምንም እንትን ትላለህ። አንድ ቦዲ ነበረችኝ ኮንቨርስ የምትል 50 ብር የምትሸጥ ቢጫ ኮንቨርስ፣ እሷን አድርጌ እና ግን ሳክሴ ከባድ ነበረ። ስንተኛ ክፍል ሆነ ነው ሊስትሮ የሰራው? ከአራተኛ ክፍል ጀምሮ። የሚገርም ነው። ክረምት ላይ ነው? እንዴት ነው የሚመች? ከሰዓት ገቢ ከሆንኩኝ ጠዋት እስከ 5 ሰዓት ፏፏ አደርጋለሁ። ምክንያቱም ዳቦ በሙዝ በጣም ነበር የምወደው። በጣም ዳቦ እንደዚህ ከተምና አስፓልት ላይ መኪና እየተላለፈ ጓደኞችን እያስጎመጀ አንድ የሚያሳዝነውን ነገር ልንገር። መኖሪያ ቤታቸው ጫማ ሰፋልን ብለው ይዘው ይሄዳሉ ሰዎች ማለት ነው። እና ሄድኩኝ ማለት ነው ጫማ ልሰፋ። በር ላይ ቁጭ ብዬ ጫማው በር ላይ ነው የሚዘረገፍልኝ። እየሰፋሁኝ ሴንቴቲክ ነው ቡትርፍ አለና እጅ ውስጥ ገባ። እንደዚህ ላንኳኳ ደግሞ ጫማው ቢጠፋል የነብታቆ እጄ ተወቅቷል ማለት ከብዶኝ እኮ ባለ ጫማዎቹ በር ላይ ነው በር ላይ ነው የሚዘረግፉ የውጭ በር ላይ እና እንደዚህ ብዬ እዥዋለሁ እኮ እንደዚህ ላወጣው ስሞክር ደግሞ ፔን እንዳይመስል እንትን አለው መንጠቆ አለው እንደዚህ ጎትቶ የሚወጣ ማለት እንደዚህ ይዤ ወደ ሆስፒታል ተረፍክ። ግን ማለት ብዙ ስጋ ሲወጣ በጣም ያማልሽ። እንደዚህ ሲወጣ እንደዚህ እየተደረገ ነው ትክክለኛ ድምፅን ነው የምታወጣው። ይሄ ምናምን ቢኩል እሺ፣ ምን አይልሃል ደግሞ ዶክተሩ ኢዚ ነው ምናምን ሲለ የት ነው የምትሰራው? ሰርክል አስቷ እንደዚህ ቀጥታ ያወጣ መንጠቆ አለው ክስርህን ጎትቶ ያወጣዋል። ወደፊትም ገብቶት አያስወጣው። ተው በቃ እንደምን ልትንም ትችላለህ። ከባድ ነው። መቀባት ላይ ጎበዝ ነበርክ ይባላል። አዎ። ምን መቀባት? ካልሲ። ደግሞ የሚገርም እኮ ካልሲ ቀብቼ መልስ እሰጣለሁ። እንደዚህ ትያልኩ እንዴ እኮ ቀጠሮ ያለበት እንትን ይሆነ ፏ ብሎ እኮ ነው የወጣ። አባ ምንድን ነው ከዚህም ቀባሁን ራስና እንዲህ ስታረገው እዛ ይከርና እንደዛ እንትን ብ ተሰሩ። እሺ ቀጥሎ ምንድን ነው የሰራው? ከሊስትሮነት በኋላ ማገባበት የለም ጭራሽ። ተወዛዋዥን ይሞክራል እንዴ? አዎ 8-9 ዓመት ሰርቻለሁ። 8-9 ዓመት? 8-9 ዓመት። ለዛ ነው ሰውነት አሪፍ የሆነው። አሪፍ ማለት እንዴ? ቦርጭ የለ ምን የለ? ቢኖርኝ ጠላ መስሎሃል? አይ በጣም ነው የሚያምርብን። ያው ውዝዋዜ እሰራለሁ፣ ቦርጬን ለማጥፋት ነው የምሰራው። እና ከባድ እኮ ነው ውዝዋዜ። አየሁት ውዝዋዜ ደስ የሚለው ምን አለ መሰለ፣ ስቴጅ ላይ ስትወጣ ፈገግ ነው የምትውለው። ከሚስት ጋር ተጣላ፣ ምሳ ብላ አትብላ፣ የሀገሪቷ የፖለቲካ ሁኔታ ያስጨንቀ አያስጨንቀ፣ ኑሮ ይድላ አይድላ፣ ቤተሰብ ሞተ አልሞተ፣ ስቴጅ ላይ እስከወጣህ ድረስ ምትለው አንዴ እንደዚህ እንትያለን። መድረክ ላይ ሚስማር አለ፣ ሳላቅ ገባልኝ እና እንደዚህ ትግርኛ ነው የምንዘው። እኔ ተይዣለሁ፣ እያለፋችኝ ተይዤን እዛው አገው ላረገው። ጭራሽ ክሊፕ ሁሉ አንድ ሁለት ክሊፕ አለኝ እና አረተው የሰራበት
ምን የሚባል ና ሳያቸው ለተመልካቾች የመጀመሪያ ያሬድ ሀገርህን አትልቀቅ ሁለተኛው ደግሞ አስማት አላት ይሄ ነው አየኛ ወይኔ ወይኔ በጣም የድሮ ቪዲዮአችን እኮ በጣም የሚያስገው አዎ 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 ከዛ ደግሞ ወደ መስተንግዶ ስራ ሄድክ። Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከመቶ ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል። Purpose Black ኢትዮጵያ ትሬዲንግ አክሲዮን ማህበር። ከዛ ደግሞ ወደ መስተንግዶ ስራ ሄድክ። መስተንግዶ ገባሁኝ። ደጀናቪሽን የሚባል የፕሌን የሚጠገንበት መስሪያ ቤት ነው። አየር ኃይል ያለ ነው እና እዛ መድረክ ሰራ ነበር። ምንም ኤክስፒሪንስ የለኝም ግን ልጅነቴን አይተው ነው የቀጠሩኝ። ድፍረቴን አይተው ነው የቀጠሩኝ። ጎበዝም ነበርኩኝ። አንዳንዴ ማዕረግ አሰጣጥ ላይ ምን እንደሞ ልንገር፣ ከመቶ አለቃ ወደ ሻምበል ማዕረግ አሰጣጥ ላይ መድረክ መሪው ነው። ሻለቃ እንትና ለእንትና ማዕረግ ያለብሱልናል ነው የምትለው። እሺ ሻለቃ ከመቶ አለቃ ወደ ሻለቃ ሲል ሰውዬው እኮ ወደ ሻምበል ልኮ ነው ገና ይሉኛል። አስር አለቃ አላለሁ በቃ ሻምበል ኮረኔል ልምድ የለኝ። በሂደት ግን እያለ ጎበዝ ሆንኩኝ። ከዛ ሳየው ቦታው ላይ ኮንፈርት ዞን ቢሮ ነገር ነው፣ የራሴ ቢሮ አለች፣ ፊልም አለ፣ በዚህ ከጋዜጠኞች ላይ የሆነ መልክቶችን አስተላልፋለሁ። ግን ሳስብ እኔ የት ነው መድረስ የምፈልገው? እዛው ኮንፈርት ዞን ላይ ቁጭ ልን ማለት ነው። ተሽከርካሪ ወንበር ላይ ኖ አይደለም አልኩኝና እሱን ወዲያውኑ አቁሜ። ስንት ክፍል ነበር ከዚህ ትገባ? አስረኛ ክፍል ላይ። ከአስር በኋላ ነው? አዎ አስረኛ ክፍል ላይ። ያው ሲሲ እንዳለ ሲ መጣብኝ ሰፈር እንዳለ ሲኬን የመጣው ያሲ አሉ የሰፈር ልጅ ያሲ ያመጣ። በእንትን ነበር የሚታየው፣ በኮምፒውተር ነበር የሚታየው የሆነ ሰዓት ላይ ውጤቴን እስኪያሳይ። እኔም ደረት እንደሚያውቅ ሰው እንደተማረ ሰው ሲያስኮሩጅ መኮረጅ ራሱ እኮ ማልችል ልጅ እኮ እንደዚህ ሲያሳዩኝ መምህር ልጠይቀኝ እስኪ ምላይ ልንበር እና ውጤት መጣ ተባለ። በኮምፒውተር ሊንክ እንት ሲባል ያለ ያሲን ነው አስነ ውጤቴ ይሆናሉና እንዳለ ሲ ተደርድሮ ሁሉ አንዴ ፈለ። አማርኛውም ኦሮምኛውም ማትሱም ሲቪኩም ሁሉም አንድ ላይ ሲ ነው። አላመንኩም። ድርቅና የሹፍ ፕሪንት አድርጉልኝ። ፕሪንት ሲደረግ የሚቀየር መስሎኝ ነው። ሲኤን ይጀርኩ አቤት ሰጥቶት ለፋለ። ከእንግዲህ ጨረስከኔ ጋር አሁን መከራን ያት ቻሌንጅ ነው አሁን። አሁን ይሄን ነበር ስለ ነበር በቃ አያሳልፍም ነበር። ኦኬ ወደ ፕሪፕ አያሳልፍም ነበር ግን ያሲ ላይ ነው ያሲ ተባ ያሲ እኮ ነው። ከዛ ኮንፈርት ዞን በጣም ነው የተደነቅኩት። ብዙ ሰው ኮንፈርት ዞን አደገኛ እንደሆነ አይረዳም። ደስተኛ ነው የሚሆነው። በዛ ላይ ገና ስራ ያክፍል ሆነ እንዴት ባነንክበት ኮንፈርት ዞንህ ላይ? ኮንፈርት ዞን እኮ በቃም ተመቸኝ። እጄ ለሰለሰ፣ ዘንጣለሁ፣ ብር አገኛለሁ፣ በላለሁ፣ ጠጣለሁ ምናምን። ማወራው ወሬ ያዙ አፌን ይዘኝ ጀመር። ቀንስረዋ ደወለች ደሊስትሮ የገባው ይሄ ምና ወዲያ አቆምኩኝ። በነፃ አገልግሎት ነው የምሰጠው። መጀመሪያ ሆቴል ስትማር የሚገርምህ ከፍዬም አይደለም የተማርኩት፣ በየፖሎች ላይ ወረቀት እየለጠፉኝ ነው። ከአርት ስራ ከተሽከርካሪ ወንበር ተነስተህ መስተንግዶ ተማርኩ ነው የምትለኝ? እንዴት አሰብከው? አዲስ አበባ መምጣት አለብኛ። አሁን ምን ቆመርኩ አይምሮ ላይ አዲስ አበባ ስኖር የቤት ኪራይ በደሞዜ ብከፍል ቲፕ ደግሞ ለውሎ ቢሆን ምግብ ምናምን ሆቴል ላይ ከሰራሁኝ፣ ስለዚህ ትክክለኛ እኔ የሆቴል ሰው ነኝ፣ እኔ ሰርቪስ ሰው ነኝ አልኩኝ። ከዛ ትምህርት ቤት ሄድኩኝ። መመዝገቢያ አልነበረኝም። አስተምሩኝ አልኩኝ። ዝም ብለማ አትማር፣ በቃ ማስታወቂያ ለጥፋለሁ ከተማው ላይ ታስተምሩኛላችሁ፣ ችግር የለውም ምናምን። ከዛ ገባሁልህ። ይሄን ነው እኔ ማደንቀው። ከመግባት በፊት አንዳንድ ሰዎች አሉ በቃ ወደ ህልማቸው በሚያደርጉት ጉዞ ኖ የሚለውን ነገር ማይቀበል ሰዎች አሉ። ልትማር ሄድክ የሚከፈል ብር የለህም፣ ስለዚህ ብር አምጣ ስንባል ብዙዎቻችን ምንድን ነው እሺ ብር ሲኖረኝ እመጣለሁ ብለን የምንሄደው። ግን ኦፕሽን ፈልግ እዛ ውስጥ አንተ ፊት የምታደርግበት ነገር። ሁልጊዜ በነገራችን ላይ ኖ የምንባልባቸው እድሎች ላይ እኛ ልንገባ የምንችልበት አማራጭ አለ። ያንን የማየትና የለማየት ጉዳይ ነው። እና በዚህ አጋጣሚ አይምሮህን በጣም አደንቃለሁ። ቴንክ ዩ። እና ገባሁኝ። ትዝ ይለኛል ሰው ላይ እንደዚህ እየተሸካከምን ነው የምትለጠፈው ማስታወቂያ የስልክ እንጨት። አንድ የሰፈር ጀለስ ከይዤ ሄድና እዚህ ላይ እንደ ተሸካክመን እንሰቆ፣ ምክንያቱም ዝቅ ካለ እንትን ይላጣ። ከዛ ተማርኩኝ ስድስት ወር። ከዛስ ከባዱ ነገር እሺ፣ ሆቴል ላይ ስትገባ ልምድ ጠየቃል። ልምድ ኬት አባቴ ላምጣ? አንድ ሀሳብ መጣልኝ፣ ፎርጂድ ማሰራት። አንድ ጓደኛዬን ሳየው ተንከሲስ የሆነ ጓደኛ እርድ ልምድ ትክክለኛ ሰውዬ ጋር መጣ። ፎቶ አለ አለኝ። የስራ ልምድ ፎቶ ሊመታልኝ እኮ የለም እኮ ሆቴል ፎቶ አለ ያዘ። አዎ አለ። አንተ ጉድ! አራት በአራት አንዱ አራት በሁለት ነው በነጭና። እሺ
ሰጥቶ ይሁን ኳልታሬት ካፍቴሪያ ሚል ነው ደብረዘይሌ ስለሆንኩ እንዳይፎገር የት ነው መስራ ቤቱ ከተባለ አዳማ ነው ትላለህ እሺ በቃ የሁለት አመት ጽፈልና እኔ ከተማርኩ 6 ወሩ ነው የሁለት አመት ልምድ ደስ አለኝ ተማተም ማተም ረገጠልኝ ተሰራ ሳታውቅ ስትቀር ተተኩሳለህ ባይዘው ዝም ብለህ መጀመሪያ እንዳይፎገርበት ትገበ ሴኩሪቲ ራስ ወዴት ነው አባ አንተ ምን የሚመለከታል ማባ አንችልም ምናምን አረ ይልገባ ምናምን ሰራተኛና ስራው ማገናኙበት ዋና ማናጀሩ ነው ፈልጎ ገባውለ ከዛ ማናጀሩ ረጋ ብሎ ቁጭ ብሎ ስራ ፈልጌ ነው ሰርቪስ ለ how can we serve how can we our hospitality I just want to talk to you በአማርኛ አዋራኝ ቁጥሩ ነው ኢንተርናሽናል ቆንጆ ቁጭ ብሎ thank you I like your office ምና ሲቪ ናምጣው እስኪ አለ እስኪ ነው ሰራው ሚገርም ሆቴል ነው ሰራው ተቆንጆ በጣም ትዝታ አለብኝ ስለለቀቁኝ ሁሉ ቆጭቷቸዋል ዋልታኔት ሆቴል ነው ሰራው አውጥ እንዳየው ባነነ ዋልታኔት አ እኔ አዳማን አላቀት ሄጂ አላቀ ዋልታኔት ምኑ የት ነው አለኝ አዳማ ምኑ ጋር አለ ተበላው እዚህ ጋር አደባባይ አይጠፋትም አልኩኝ አደባባይም ታቀዋል አይደል አልኩት የትኛው አደባባይ? ዋናው አደባባይ ነው አደባባይ። እሺ በስተቀኝ ተወጣላል አልኩት። ወዴት? ውጣ ዝም ብለ በቃ በዚህም ኮት ይችላል አልኩ። በስተቀኝ ክስቶታ ትንቅ ሆነ ታፔላ አለ ታፔላ ሆነ ጥፍት ስትል ፔኒሲዮን አለች ፔኒሲዮኗን እንዳለፍክ ምና ፈገግ አለ ሰውዬው። ጥርሱ ብልዝ ነው። አጋጣሚ ሆነ ያዳማ ልጅ ነው። ፌካ ሰርተህ ነው አይደል አለ። አዎ ሴኩሪቲን ጥራው። ራስ ቀድም ይገላመጥኩት። ይሄ በተሳሳተ መረጃ ፍቀዱልኝ ልቁላው ፍቀዱልኝ እዚህ ልቁላው አስቀምጬ ልቁላው እሺ ፖሊስ ጋር ደውዬ ማሳዝ ይችላል ግን አይጠቅመም ልምድ ማለት ቦታው ላይ ሆነ ከሰዎች ባህሪ ጋር ከሞያው ጋር አብረህ ስትኖር ስትላመድ የሚሰጥ ማንነት ነው እንጂ ወረቀት ስለሆነ አይደለም ተምራሃል አይደል አው ልምድ ያዝ በደንብ ከሰዎች ጋር ተግባባ ባህሪውን እወቅ የሚጠቅም እሱ ነው ለጊዜው እሱ ይሸኛል የቆላሁት ሁሉ እና ወጣውኝላ ከዛ ጊዜ ጀምሮ ግን በስርዓቱ ፍሪ ሰርቪስ ሰጣሁኝ መጀመሪያው ተወዳዳሪ ሄዳለሁ በጭብጨባ ተቀበሉልኝ ባላገር ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ የመጣችሁበት ይስመር ጉዟችሁ ይቀናሚላችሁ ዋሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል አሽዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል አሽዋ .com የአሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርሶ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርሶ ለቤተሰቦ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500 ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን ashwatechnology.com እና ashwa.com Purpose Black Tech Trading Action ማህበር ዘመናዊና ደረጃቸውን የጠበቁ 1000 የፍራንቻይዝ ቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ህጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ
በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911-1934-17 ወይም 0946-545-4 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐስ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር። የት ቶሚ ይባላል? ደብረዘይት ላይ ነው። ቶሚ አይደል? አዎ ቶሚ ኢንተርናሽናል። እሺ። ሌላው ባንዶሩ ቋሚ ሰራተኛ ይሆናል። እኔ ግን ምን እንዳሉድሩት አላቀም። ካፌ ያለው በር ላይ ነው፣ ባሩ ያለው እዛ ነው፣ ኪችኑ ያለው እዛ ነውና አንድ ሰው አንድ አሳ አንድ ቡና አንድ ቢራ ካዘዘኝ እንዴት እንደምሮ በስድስት ቀን ውስጥ በጫማዬ እንደዚህ አለች። አረምሳብላ የተወሰነ ጊዜ ሰራተኝ ይዛው ቢን ይባል ሆቴል ለገባሁኝ ዘማሉ ደፍኝ አራት ቲቪ አስገባሁ ሸመን ደብስ በቃ ያሲን ለዩ ሰላም ነው እንዴ ነው ሰላም ና እንደውልልሃል አረምደውል እንደዚህ ከጋርቤጅ ውስጥ አይተው ነው የሚደውሉልኝ ተቀጠርኩኝ ይዛ ቢን ይባለው ቤት ማለት ነው በ45ኛ ቀን ቋሚ ፔፐር ይደርሳል አይደል እኔ ልክ 44ኛው ቀን ማታ ላይ ባለቤቱ ፍለፊት እንደዚህ ግላስ የቴብል ግላስ ሳሽቃብጥኩ ባንድ እጅ በቃ መስራት ይችላል የሚለው ለገ ሾ ለማድረግ ሁለት እንደዚህ ሳነሳ ሸርተታል። ምን ነው ግላሱ ቆይ ቴብል ላይ ሆቴል ላይ አይታል እንደዚህ የሚለጠፍ ልጥፍ የሚል የቴብል መስተዋት አለ እና እንደዚህ ካረኩ ይሸርተታል። እኔ በቃ ሾ ማረጌ ነው በቃ እንደዚህ ሳረጉ ከበደኝ ከሻርጉ ቀና ብያያቸዋለሁ እንዲያዩ ከቻይና ነው የመጣው እሺ አትን ለሞዜ 600 ብር ነው እሺ ታምነኛል 480 ብር ተቆረጠ 120 ብር እቺን ስማና ይባል እቺን ስማና ይባል እዛው ደብረዘይት ነው ደብረዘይት ከዛ እዚህ ያልኩህ ቤት ይባረር ተብሎ ቆየሁኝ ወደ ማታ ሺፍት ገባውለ ከዛ ኮንሰርት ምናምን አለ ፐርፎርም ሲያደርጉ ሙዚቃኙ ሲመጡ ምናምን ነገር የማንላኩ ኩቦችን ናይት እየሰራሁኝ ነው ቀን ስወዳደር የነበረው እዛ ለሊት ስሰራ አድራለሁ ማንላኩ ኩቦች ለመጥቼ ሰው ይተውናል እኔ ተራዬ እስኪደርስ ወይዬ ይላል አልተጠረመ ገራ ምክንያቱም ማታ ገቢነኛ ከዚህ ስለማስደ እና እነዛም ሆኖ አለፈ ከዛ ኮንሰርት ዛቤት ኮንሰርት እንትን ስል ልሞክር እንትም አንተ ምናን ተባለ ምን ደምትሞክር ኮሜዲ ሞክር ልሞክር እሺ ኮሜዲ መስራት ይችላል አርፈ ተቀመጥና ልሞክር እኔ አቅም ያለኝ ምክንያቱም ኮሜዲያኖች ይመጣሉ ዛቤት እኔ እኮ መስራት ይችላልው ምንድን ከዛ የሆነ ቀን እስኪ ስራ ተውታል ባልኩም በቃ እስኪ ምንድነው ይሄ ሞክሪ ባና እዚህ ባይወርዳ ይገጣማ እኔ አንቺ ወንድም እሺ ይወጣውና ሰው ደሞ ሞራል አስጣጥ ከየት አመጣ ቀልድ ቀልድ በቃ ሳውራኮ ሰዎችን አስቀአሉ ሰራተኞችን እኮ በደንብ አስቀአሉ በደንብ እኮ አዝናናለሁ ኦኬ ግን ማይወደኝ ማኔጅመንት ስታፉ ነው ምን ቢሆን በቃ ተመታ ነው ሲያዩኝ ለናደርክ ነው እንዴት አደርክ ቡና ራስ እኮ ያስመጥኝ ቡና ለራስ ሲጠጡ ለሌላ ሰው አዘው እኔ ጂ ከመጣ እንት እና ስቴጅ ዶጥቼ እንትን ስል ባለቤቱ ተገርሙ ያ ልጅ ነው የምር ስጨርስ ና አለኝ ቀጣይም ውጣ ተቀጣይ ተከፍሎ ነው የምትሰራው ተባልኩኝ 2000 ብር ከፈሉኝ በቀጣይ ይድ ከዛስ አክት ማድረግ ጀመርኳ ያሲን እንትን ተዛ ጋ አንድ ለስላሳ ተብላ ማ አኔ ሰርቪስ እንደዛም ይሆነ ሊያባሩኝ የነበሩትን ሰዎች ራሴ ቴንክ ዩ አቅሚ ይሄ ነው ብዬ አሳይቼ ወደ አዲስ አበባ ወጣ ለምዴ ልጅ ለምሳሌ እኔ አዲስ አበባ የመጣሁት ከጋራጅ ነው አዲስ አበባ ለምኜም ቢሆን እየበላው ፊልም መስራት አለብኝ ብዬ ነው ትቼ የመጣሁት ግን ፊልም ሳይሆን ኮሜዲያ ነው አንተስ ከደብረ ዘይት አዲስ አበባ አስተመጣ ማን ጋር ነው የመጣው ምን ተማምነ በኪራይ ይሰላል ምግብ አለ ቀጥታ ምስትመጣ ምታርፍበት ነበር እንዴት መጣ እንዳትሄድ ቆይ ያው አይጥምም ምን ሆነ ሱፉ ጠበበ ትለዋል አስተኩሶ አፍኩሉ ኩምቡም ዱባላ አመን አንቋ አላከም ምናም ፍቴ ሆነ ትራጀዲ አረኩት ጓደኝነታችን ግን ምን ጀምሮ ያለ ምንም ሮሮ እንዴት ተቀይሮ አምሉ ማሩፍ አቱና መዋጥና ባካችሁ ዜጎቻችንን ስጡን please give us our citizens በኢኮሜርስ ንግድ ኢትዮጵያ ስታብብ አልሰማሁም ብለ ኋላ እንዳታሳብብ ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድ ብንቃ አሸዋ ቴክኖሎጂ
የኑሮ ውድነት እንደ ሰዓት ለፈጀው መጣለት መዳኒት ያገር ልጅ ያበጀው ከገበሬው ጓዳ በቀጥታ ቤቱ ባቅም ለመሸመት ይኸው መዳኒቱ ፐርፐስ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ። ኪቲዩ